السلام عليكم ورحمة الله، والصلاة والسلام على من لا نبي بعده. أما بعد، يهي لتربو شعبان سدست عند شيرات متو سلاسة أمست كفل هلت يفقه تمهرتاتشن. قال له سامن تدرساتشن مجر شالي أحكام الخمسان ايتنال بديناتشن عندنا نقر حكمه من دنو فمي بالبس كذي ويم واجبنو ويم حرامنو ويم مكروهنو ويم سنة هل يرقمو مباحنو ليون يمشلو نزي أحكام الخمسة فمن بال يتوكلو واجبن أن سنان موادات يتبقى بنال حرامنا مكروهن عندهن يتو مراك يتبقى بنال مباحن لقمو حلال نون دس ولاقينتو نادر قولن حلال دنبر كتالف بيت وده حرام كتالف بيت وده حرام ليوسر شلال وكذلك حلال لاي نيان كاسامرو أجر لياسات شلال مبلات حلال نو لكن عبادة ليلة متنكر تبلو كهونا ميبلو أجر يسد متنيات حلال نو عبادة ليلة متنكر تبلو كهونا يميتنيو أجر يسد متنيات حلال نو نقرقن صلاة يالفة متنيات حرامي هنا مبلات حلال نو بإسراف ملكو مبلات حرامي هنا نهو مجرش علي شيخ من بلوال ويجب على المكلف أن يتعلم منه كل ما يحتاج إليه في عباداته ومعاملاته كفقه تمهرت عبادهم بتملكته كسوش قا يمينورون قنون يونس بتملكته نشات ملوتا نكاحا مثل نقروتا تنققوا لياقنا لماري قبا والواجب نو مالتنا تمرت الولد تكفلال يندى أنه قلسة من ملكة تمرتين تالي كما برسقوا يتوسنوا سوش قاوكو للوش ما يتيقوا بتي تمرتين تالي لكن مسارتاو يميبال واركان الإيمان أركان إسلاما فيتلج كورابا دموغا كواليد دمغا بتايزة يبالنا مستنحق بتملكة إلى آخره هلوم لياق القبابة جهلنا تلق بشتانا ثونا تاتن ستاما مهاكم بيتن دمن نهيدو هلو جهلنا لما سوق دم ودعو لمشتقابلا لنمار راساتنا لنقا يرقبانا كعلمغا يمي سرع عبادانا يالا علم يمي سرع عبادان أكولا يدلم الله سبحانه وتعالى بتككل يمي أكبروتنا يمي فروتم عالم وجنا جبر الله سبحانه وتعالى فما جرى شامي نبي صلى الله عليه وسلم حديث تكسوى من يريد الله به خيرا يفقهه في الدين الله خيرا إن شاء الله تسوى يدين انقن الزابي ستوال يزي حديث مفهوم من درنو عند نسوى الله لخير كالمرت أو خيرا كالفلا قلت يدين انقن الزابي ستوال مات حقيقة بدام كباد حديث علما يمي ودسو لما ماردرة يمي عدرقسو دستان دي سمو يمي عدرق حديث بانزارو دقمو لتمهرت من أمة تكرتي علي اللو دينون ماوك ممار مرداتي ما يفلق دقمو راسون دي فتش يمي عدرقن علم الممار عبادان راسن لما استكاكل ودى الله لما قارب تبلو كتدر رقماتم كزي مقبي أبوها لا شيخو رحم الله تعالى ملالو كتاب الطهارة سلة طهارة من ما ربت كتابنا ويلالو يا كتاب رئيس مالس يعني زي تفلقو بوستو يتلايو باب وچنا نتب وچن يعزة رئيس مالتنا. قال النبي نبي محمد صلى الله عليه وسلم بلوال بني الإسلام على خمس أسلمنا همست مأزنات لي تقنبتوا للعب وزوك زي تلمدو كتاب الطهارة بلو سلوهانو ما تناتمي جمرو سلموت نسوها طهاراوها قشاشاوها يالونو يميادنوت لكن شيخو رحمه الله تعالى بزيه كتابات شو كتاب الطهارة قالوا بغالا سلة وحيد داسوا نهو طهارة له لتسلم يكفن وجاوي طهارة ويمنسهن نالي وستاوي طهارة ويمنسهن نالي ولتهم يتعزون عجب وستاوي طهارة قلو مالت كالله سبحانه وتعالى وجمانن على مملك على مكرات مقنينة ما دفات كلب لالله متنانس يا الله باروش لها مكرات مسل يهونو قشاشا بشتاوشن كلب ما سداتن إلا ورغم وجاوينو كجنابا متاتب موضو مادرق كنجاسا راسن ما تراتن يوستنس هناك عليل لباتشن بتوحيد بيمان كالس أدا وجاتشن نسو لفس بي لفسنا بكنا مزغزي بيتاتب واقاي نورو واناونا انقب قابيو نسهنا يلب نسهنا كشرك كبدعة ككرات لباتشن الماسدات يتبه كبنا يهين أسقدمو يادرق ويم لبون قدمو ياسداسو كذابو هالا وضو بيادرق كجنابا بيتاتب طهارة لبس في لبس يامر بثال ودى الله مياك أربوه لبوغن اندكو الشاشة اندشاقته كالاي سونتون بياسة داننا نجل لبس في لبس فكنا مزقزي بيتاتب
ሊጠቅመው አይችልም። ልብን ከሚያቆሹ ነገሮች ዋናውና ትልቁ ሽርክ ነው። ሽርክን የሰው ልጅ ከልቡ ሊያወጣ ይገባዋል። ቃል ነቢዩ ነቢዩ ብለዋል። ቡኒየ ልእስላሙ አላ ኸምሲን፣ እስልምና አምስት ማዕዘናት ላይ ተገንብቷል አሉ። ሸሃደቲ አላ ኢላሃ ኢላላህ፣ አንደኛው ከአላህ ስብሓንሁ ወተዓላ በስተቀር መመለክ የሚገባው እውነተኛ አምላክ እንዳሌለና ወአነ ሙሐመደን ረሱሉላህ፣ ሙሐመድም የአላህ ስብሓንሁ ወተዓላ መልእክተኛ መሆናቸውን መመስከር ነዋል። ምን ቀድሞ በልቡ ይህን ሊያቅ ይገባዋል። ስለ ሶላት፣ ስለ ዘካ፣ ስለ ጾም ከመማሩ በፊት ከመጾሙ ከመስገዱ በፊት ቀድሞ የአላህን ብቸኝነት ሊያቅ ይገባዋል። የእስልምና ማዕዘናት ሊያቅና ሊተገብር ይገባዋል። እስልምና አምስት ማዕዘናት አሉት። አንደኛው በአላህ ማመን ነው። አላህ ብቻውን እንደፈጠረ ሁሉ ሀያል እንደመሆኑ ካለም ወይም ደግሞ ሰዎች የሚያመልኩት መመለክ ያለበትም እሱ ብቻ ነው። ከአላህ በስተቀር ማንም መመለክ አይገባውም። የሚመለክ ካለም ወይም ደግሞ ሰዎች የሚያመልኩት ከአላህ ውጭ ያለ አምላክ በሙሉ የውሸት ነው ብሎ ማመን ይኖርበታል። ነቢዩ መሐመድም የአላህ መልእክተኛና የነቢያት መደምደሚያ ለመላው የሰው ልጅ የተላኩ መሆናቸውን አምኖ መቀበል መመስከር ይኖርበታል። ይህም የሚሆነው ያዘዙትን በመታዘዝ የከለከሉትን በመከልከል አላህን ስብሓንሁ ወተዓላ እሳቸው ባሳዩን መሰረት በመገዛት ነው እንጂ በምላስ ብቻ አሽሀዱ አነ ሙሐመደን ረሱሉላህ በማለት ወይም ነቢዩ የአላህ መልእክተኛቸው በማለት የሚያበቃ አይደለም። ወኢቃሚ ሶላቲ፣ ሁለተኛው የዲን እስላም መሰረት ሶላትን ቀጥ አድርጎ መስገድ ነው። አስተካክሎ ሸርጦን ጠብቆ አርካኑን አሟልቶ ጊዜውን ጠብቆ መስገድ ኢቃመቱ ሶላት ይባላል። ሶላትን መስገድ፣ ሶላት ከሸሃደተይን ቀጥሎ ያለው ትልቁ የዲን ማዕዘን ነው። ቢል ሶላትን አልቀበልም ቢል ይከፍራል። በአላህ ማመኑ በነቢዩ ማመኑ አይጠቅመም ሶላት እስካልሰገደ ድረስ። ወኢታኢ ዘካ፣ ሶስተኛው ዘካን መስጠትም የእስልምና ማዕዘን ነው ይላል። በአመት አንዴ ሸርጡ እንኳ ሟላ አላህ ከሰጠው የተወሰነ የንብረት አይነት ዘካ መስጠት ይጠበቅበታል። ዘካ የሚባል ነገር አላቅም የምን ዘካ ነው ያለ ሰው ይከፍራል፣ ከእስልምና ይወጣል። ወሐጅል በይቲ፣ የአላህን ስብሓን ተዓላ የተከበረውን ቤት ካዕባን በዒባዳንያ ልዩ በሆነ መልኩ በሐጅ ወቅት መጎብኘት፣ ይህም ሙስሊሞች ዘንድ የሚታወቅ ነገር ነው። ወደ መካ በመሄድ በህይወት አንድ ጊዜ ሐጅ ማድረግ ዋጅብና ግዴታ ነው። ወመን ከፈረ ፈኢነ አላህ ገኒዩን አኒል ዓለሚን፣ የምን ሐጅ ነው እኔ ሐጅ አላደርግም ያለና ያስተባበለ ከዲን እስላም ይወጣል። አላህም ሱብሓነሁ ወተዓላ ከእሱ የተብቃቃ ነው ራሱን እንጂ ማንንም አይጎዳም። የመጨረሻው ወሰውሚ ረመዳነ፣ ረመዳንን መጾም ነው። በአመት አንድ ጊዜ የረመዳንን ወር ሸርጡን ባሟላ መልኩ ለአላህ ብሎ መጾም፣ ይህም የእስልምና ማዕዘን ነው። ረመዳን የሚባል ነገር የለም ብሎ ያስተባበለና የከዳ ከእስላም ይወጣል። ሙተፈቁን አለይህ ቡኻሪና ሙስሊም ሶሒህ መሆኑ ላይ ተስማምተው ዘግበውታል። ፈሸሃደቱ አላ ኢላሃ ኢለላህ፣ ከአላህ ስብሓነ ተዓላ በስተቀር አምላክ የለም ብሎ መመስከር ዒልሙል ዓብዲ ባሪያው ማወቁ ነው። ወእዕቲቃዱሁ በልቡ ማመኑ ነው። ወእልቲዛሙሁ ያመነበት ነገር ላይም መጽናቱ ነው። አነሁ ላ የስተሒቁ ልኡሉህያ አምልኮ አይገባውም ብሎ ወልዑቡድያ ሰዎችን ባሪያ ሊሆኑለት አይገባም ብሎ ኢለላሁ ወሕደሁ አላህ ብቻ እንጂ ላሸሪከ ለሁ ማንም የማይጋራው ሲሆን ይዘን አሽሀዱ አን ላ ኢላሃ ኢለላህ ብሎ ማለት በቃል ብቻ የሚባል አይደለም። ማዕና አለው፣ ትርጉም አለው። አሽሀዱ አን ላ ኢላሃ ብሎ ማለት ዒልሙ ልዓብድ ወእዕቲቃዱሁ፣ ይህን ቃል የሚናገረው ግለሰብ ማወቅና ማመኑ ነው። ወልቲዛሙሁ መጽናቱም ነው፣ አቋም መያዙ ነው። አነሁ ላ የስተሒቁ ልኡሉህየተ ወልዑቡድያ ሰዎች ኢላህ አምላክ ሊያደርጉት ሊገዙት ባሪያ ሊሆኑለት የሚገባ የለም ብሎ ማመንና መጽናት ነው። ኢለላሁ አላህ እንጂ ወሕደሁ ብቻውን ላሸሪከ ለሁ ማንም ሳይጋራ በአላህ ከማመን ጋር ሌላ የሚያጋሩ ከሆነ በአላህ አላመኑም ማለት ነው። ነቢይም ይሁን ወሊ ፈዩጅቡ ዛሊከ አለል ዓብዲ ባሪያው ይሄን ማመኑና መቀበሉ ግዴታ ያደርግበታል። ምንን ኢኽላሱ ጀሚዕ ዲን ሊላህ አምልኮን በሙሉ እምነትን በሙሉ ዲንን በሙሉ ለአላህ ትርት እንዲያደርግ ያስገድደዋል። ወአን ተኩነ ዒባዳቱሁ ዛሂረቱ ወልባጢና እንደዚሁ ዒባዳው ሊሆን ይገባዋል። አዛሂረ በግልጽ የሚሰራቸው ዒባዳዎችም ይሆኑ ወልባጢና ውስጣዊ የሆኑ ዒባዶችም ፍርሃት፣ ተወኩል፣ ተስፋ መሰል የሆኑ ልባዊ ዒባዶችም ሊሆኑ ይገባል። ኩሉሃ ሊላሂ ወሕደሁ ሁሉም ለአላህ ብቻ ሊሆን ይገባዋል። ወአላ ዩሽሪከ ቢሂ በአላህ ስብሓነ ተዓላ ላያጋራ
ይገባዋል ሸይአን ምንንም ነገር في جميع امور الدين ከዲን ጋር ተያያዥነት ባላቸው ነገሮች በሙሉ አላህ ብቸኛ ሊያደርገው ይገባዋል። ባንደበቱ ላይ ላ ኢላሀ ኢላላህ ያለ በልቡና በአካሉ ከአላህ ውጪ ያለን አካል ሊያመልክ አይገባም። وهذا ايه اصل دين جميع المرسلين الله የላካቸው ነቢያት በሙሉ የእምነታቸው መሰረትም ይሄ ነው። ወአትባኢህም የነሱ ተከታዮችም እምነታቸው መሰረት ይሄ ነበረ። አላህን በብቸኝነት መገዛት ዒባዳን በመሆኑ እሱ ብቻ ማድረግ كما قال تعالى الله እንዳለ وما ارسلنا من قبلك ካንተ በፊት አላክንም من رسول ምንም ነቢ አላክንም الا نوحي اليه ይሄ የላክነው ነቢ ወደሱ መልእክት ብናስተላልፍ እንጂ ምን የሚል መልእክት انه لا اله الا انا فاعبدون انه كني بستقر بتككل يميملك املاك يلم انيم ببتچنينت تغزوني يالكو بازون جيلا يعني ياندندو نبي الله سيلكو كني بستقر بتككلني املاك يلم انيم ببتچنينت املكو ياله الله سبحانه وتعالى مكروه المات اذن الله ببتچنينت مغزات نبي محمد صلى الله عليه وسلم بتچا يزوت يمطوت ملئكت سايحون يهولم نبياتنا يتكتايوچاچو علامهنا سرا نبره وشهادة أن محمدا رسول الله محمد يا الله ملك تنياته قلو ممسكر رقمو من دنو ملكتو من دنو كتب على أن يعتقد العبد يندن سولج ليامني كبوال أن الله أرسل محمدا نبي محمد لكوات شوال بلو إلى جميع الثقلين الإنس والجن ودملاو يسولجنا جنوج الله لكوات شوال بلو ليامني كبوال بشيرا خيرن سرا يسرو سوچن بجنتنا با الله رحمتن ديا بسرو ونذيرا مدفون سرا يسرو سوچن كاساتنا كالله قطا اندي استنكبو يدعوهم الى توحيد الله الله سبحانه وتعالى ببچنينت اندي عملكو سوچن ليطارو وطاعته الله ان اندي تاززو سوچن ليمكرو يلاكاچو ناچو بلو مانن يتبكبتال اشهد ان محمد رسول الله مالتم يهلي ساكا يمشلو نبيو يا الله ملك تنياناتشو وده ملاو يسول جنة وده جنوج الله استنقاك إنا أفساري عدرقو يسول جوجن وده الله سبحانه وتعالى بشن ينتن دي تارو يلاكاتشو نبيناتشو بلن ماماناتشن بمن ملكونو أولن ليهو يمشلو بتصديق خبره يثنى قروت هلو حقنو بلو بمامن وامتثال أمره يعززوتن متشالن يعكل بمتازز واجتناب نهيه يكلكلوت ملو بملو بمكلكل يهنو شهادة أن محمد رسول الله ترقم عندبت بچا نبي محمد يا الله ملك تنيانات شو قلو من نقر يميا بقاقو دائر اللم الله لمن لا يسولج عنده لجنوشم يلاكات شو مجرشا نبينات شو تلقو علامات شو يسولجو شا الله عندي تازو بچنينت عندي عملكوت مداراتنو يسولج عمنو علي مبالو نايه በተጨባጭ የሚታየው መቼ ነው? ያዘዙትን ሲታዘዝ ከለከሉትን ሁሉ ሙሉ ሲከለከል የተናገሩት ሁሉ حق ነው እነት ነው ብሎ ሲቀበል وانه ከዚህ በተጨማሪ ደግሞ لا سعاده የሰው ልጅ ደስታ ሊያገኛ አይችልም ولا صلاح في الدنيا والاخره بالدنيا منهم باخره ህይወቱ ሊስተካከለለት አይችልም الا بالايمان به በነብዩ በማመን እንጂ وطاعته እሳቸውን በመከተል እንጂ ደስታ ሰላም የሚባልን ነገር ማግኘት አይቻልም ብሎ ማመን ነው። وانه يجب تقديم محبته የነብዩ ሰለላሁ ዐለይሂ ወሰለም ውዴታ ማስቀደም ግዴታ ይሆናል على محبه النفس ራስን ከመውደድ والولد ልጆችን ከመውደድ ወላጆችንም ከመውደድ والناس اجمعين የሰው ልጆችን በሙሉ ከመውደድ በፊት ነብዩን መውደድ ከሰው ልጆች ሁሉ ውዴታ የነብዩን ውዴታ ማስበለጥ ግዴታ ይሆናል ብሎ ማለት የነብዩ ሰለላሁ ዐለይሂ ወሰለም ውዴታ ከማንም ማስቀደምና ማስፈለጥ ማለት ከሁሉ የበለጠ እሳቸውን መታዘዝ ማለት እሳቸውን ሱና መከተል ማለት ከሰሃቦች መሃል አንዱ መጥቶ ያ ረሱላህ ነፍሴ ስትቀር ከሁሉም በላይ እርሶን ወዳለው ሲላቸው ገና ኢማን ሀል ተስተካከለም አሉት ከዛ ከነፍሴም በላይ ወዶታለሁ ሲላቸው አሁን ነው ኢማንህ የሞላው ብለውታ በሌላኛው ሐዲታቸው የማናቸውም ኢማን አይሞላም ስሜቱ የኔን ሱና እስካልተከተለ ድረስ እኔ ይዤ የመጣሁትን ተከትሎ እስካልሄደ ድረስ ብለዋል አለይሂ ሰላቱ ወሰለም በአዱንያም በአኺራ ሰላምን ደስታን መረጋጋትን ለማግኘት የረሱልን ሰለላሁ ዐለይሂ ወሰለም ነብይነት ማመንና መቀበል ህይወታችንንም እሳቸው ይዘውት በመጡት ሸሪዓ
መምራት ያስፈልጋል። የረሱልን ሰለላሁ ዐለይሂ ወሰለም ሱና ከመጣስ ጋር ስሜትን ከመከተል ጋር ደስታ አገኛለሁ ብሎ ማሰብ ትልቅ ስህተት ነው። ግዚያዊ ደስታ ያገኙ ሊመስላቸው ይችላል፣ ላክን የቀልባቸውን ሁኔታ አላህና ራሳቸው ነው የሚያውቁት። መቼም የቀልብ ሰኪና፣ የቀልብ ጡማኒና፣ የህሊና ረፍት ሊያገኙ አይችሉም። በአላህ አምነው ረሱል ሰለላሁ ዐለይሂ ወሰለም ባስተማሯቸው መንገድ ካልሄዱ በስተቀር ወአንላህ እንዲሁ በነቢዩ ስናምን መካተት ያለበት ሌላኛው ነገር አንላህ አላህ አየደሁ አጠናክሯቸዋል ረቷቸዋል ብለን ማመን ይጠበቅብናል። ቢልሙዕጂዛት ዳለቲ ዐላ ሪሳለቲሂ ረሱል መሆናቸው ነቢይ መሆናቸውን በሚያሳዩ ድንቅ ተአምሮች አላህ ሱብሓነሁ ወተዓላ ረቷቸዋል ብሎ ማመንም ግዴታ ይሆንብናል። ነሆ ነቢዩ ሰለላሁ ዐለይሂ ወሰለም በተላኩበት ወቅት በጊዜው የነበሩ ሙሽሪኮች በሳቸው ላለማመን የተለያዩ ምክንያቶችን ደርድረዋል። ትክክለኛ ነቢይ ከሆንክ እስቲ ይሄ ጨረቃ ለሁለት ይከፈልልህ፣ ትክክለኛ ከሆንክ እስኪ ከሰማይ ቋጥኝ ይዝነብብን፣ ትክክለኛ ነቢይ ከሆንክ እንደዚህ ያደርግ እስኪ ኢላአኺሪህ እያሉ ብዙ ቀጥፈዋል። ያሳዩዋቸው ተአምሮችንም አስተባብለዋል። አላህ ሱብሓነሁ ወተዓላ ህዳያ የሸላቸውና ልባቸው ያልታወረ ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩዋቸው ተአምሮች ለመስለም ችለዋል። ይቅተረበት ሳዓት ወይንሸቅ አልቀመር እነሆ ቅያማ ደረሰች፣ ጨረቃም ለሁለት ተከፈለ። ወኢን የረው አየተን ዩዕሪዱ ምንም እንኳ ተአምርን ቢያዩ ከማመን ወደ ኋላ ይላሉ፣ ሲሕር ነው ይላሉ ብሎ አላህ ሱብሓነሁ ወተዓላ ሁኔታቸውን ነግሮናል። እስኪ ትክክለኛ ነቢይ ከሆንክ ጨረቃ ለሁለት ተከፍሎ ሁለት ጋራዎች ላይ እንዲቀመጥልን አድርግ ብለው ነቢዩን ሰለላሁ ዐለይሂ ወሰለም ጠይቀዋል። ነቢ መሐመድ ሰለላሁ ዐለይሂ ወሰለም አላህን ጠይቀውም ይሄ ተአምር ተሰጥቷቸዋል። ጨረቃ ለሁለት ተከፍሎ ምድር ላይ ወድቆ ጋራ ላይ ሆኖ በሚያዩበት ጊዜ አይናችን ላይ ድግም ተሰርቶብን ነው አሉ። እስቲ ጎረቤት ሀገሮችን እንጠይቃለን ብለውም ሲያጣሩ አዎ እኛም አይተናል አሉ፣ ላክን አላመኑም። የተለያዩ ድንቅ የሆኑ ሙዕጂዛዎችን ተአምሮችን አላህ ሰጥቷቸዋል። ከእነዚህ ሁሉ ትልቁ ቁርአን ነው። ዘመን የማይሽረው የሰው ልጅ እሱን የሚመስል ማምጣት ያልቻለ እስካሁን ተጠብቆ የቆየ የተዘጉ ልቦችን ሁሉ የሚከፍት የሞቱ ልቦችን የሚቀሰቅስ የደረቁ ልቦችን የሚያረጥብ ድንቅ የሆነን ቁርአን አላህ ሰጥቷቸዋል። የሌሎች ነቢያት ተአምር ሲሞቱ አብሯቸው ይሞታል። የነቢ መሐመድ ሰለላሁ ዐለይሂ ወሰለም ተአምር ግን እነሆ እስከ ዛሬ ይዘልቋል። ማን ነው ቁርአን የኔ ቃል ነው የሚለው? ማን ነው ቁርአንን የመሰለ አቀናጅቶ ማምጣት የሚችለው? ማንም የለ። ነው ትልቁ ተአምራቸው ቁርአን ነው። ሌሎችም ብዙ ተአምሮች አሏቸው። በዚህ ማመንም ግዴታ ይሆናል። ሶሂህ በሆኑ ሐዲሶች የተነገሩን ማለት ነው። ወቢማ ጀበለሁ ላሁ ዐለይሂ ሚን አልዑሉም አልካሚላ አላህ ሱብሓነሁ ወተዓላ የተሟላ እውቀትን እንደሰጣቸው ይህም ልዩ የአላህ ሱብሓነሁ ወተዓላ ተፈጥሮ ልዩ የሆነ የአላህ ተሰጦ እንደሆነ ማመን ወልአኽላቅ አልዓሊያ ያማሩ ስነ ምግባሮችን አላህ ሱብሓነሁ ወተዓላ እንዳላበሳቸው ወቢመሽተመል ዐለይሂ ዲኑሁ ዲናቸው ያካተተውን ነገርም አምኖ መቀበል ሚን አልሁዳ ወረሕመቲ ወልሐቅ የእሳቸው ዲን ቀና መንገድ ነው፣ የረሕመት መንገድ ነው፣ ሐቅና ወደ አላህ የሚያደርሰው ብቸኛውም ጎዳና ነው ብሎ ማመን ይጠበቅብናል። ወልመሳሊሕ ዲንየቲ ወዱንያዊየ ዲናቸው አዱንያዊም አኼራዊም ጥቅሞችን ያዘለ የሰው ልጆችን የሚጠቅም የሰው ልጆችን ፍላጎት ተፈጥሯዊ ፍላጎታቸውን የሚጠብቅ የሐቅ ሁሉን ያገናዘበ ዲን ነው ብሎ ማመን ግዴታ ይሆናል። ወአየቱሁ ልኩብራ የነቢዩ ሰለላሁ ዐለይሂ ወሰለም ትልቁ ተአምራቸው አላህ የሰጣቸው ማሳመኛ ሀዘ ልቁርአኑ ልአዚም ይህ ትልቁ ቁርአን ነው። ቢማ ፊህ ሚን አልሐቅ ፊ ልአኽባሪ ወልአምሪ ወነህይ ቁርአኑ እንደ ቁርአን ብቻ ሳይሆን ውስጡ ላይ ከያዛቸው ቢማ ፊህ ሚን አልሐቅ ውስጡ ላይ ካለው ሐቅና እውነታ ጋር ፊ ልአኽባሪ ከሚነግረን አኽባሮችም ይሁን ወደፊት የሚከሰቱ ነገሮችን አሁን ቀደም የተከሰቱ ነገሮችን ቁርአን ነግሮን በተነገረን መሰረት ተገኝተዋል፣ ተከስተዋል፣ ሆነዋል። ወልአምሪ ቁርአን የሚያዘን የተለያዩ ነገሮች አሉ፣ ይሄን ከመቀበል ጋር ወናሂ የሚከለከለንን ከመከልከል ጋር ቁርአን የሚያዛቸው ነገሮች ሁሉ ለሰው ልጅ የሚበጁ የሚጠቅሙ እማ ፊ ዱንያ ወይም ደግሞ በአዱንያም በአኼራ ወናሂ ቁርአን የሚከለከላቸው ነገሮች ሁሉ የሰው ልጅን የሚጎዱና መሆን ያሌለባቸው ናቸው ብሎ ከማመን ጋር ያል ወላሁ አዕለም አላህ ሱብሓነሁ ወተዓላ ከማንም በላይ ያጋል ይላሉ። ኢዘን ኪታቡ ጠሃራ ላይ ትልቁ ትምህርት
ቅድሚያ ሊሰጥ የሚገባው ትምህርት ይሄ ነው። በአላህ ሱብሃነሁ ወተዓላ ማመን፣ በነቢዩ ሰለላሁ ዐለይሂ ወሰለም ማመን፣ ደስታ ማግኘት የሚቻለው ሰላም ማግኘት የሚቻለው አላህና መልእክተኛውን ሲታዘዙና ሲከለከሉ እንደሆነ ማመን ነው። አላህና ረሱልን ማመን ብሎ ማለትም አምልኮን ለአላህ ብቻ ማድረግ፣ ነቢይ መሐመድን ሰለላሁ ዐለይሂ ወሰለም ያዙትን መታዘዝ፣ የከለከሉትን መከልከል፣ አላህን እሳቸው ባመለኩት መልኩ እንጂ አለማመን ማለት ነው። እነሆ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም አላህ ለሰው ልጆች የላካቸው ብዙ ታምሮችን የሰጣቸው ከታምሮች ሁሉ በላጩና ዋናው ቁርአን እንደሆነ ማወቅና መረዳት ይጠበቅብናል። ቁርአን ከሰማይ የወረደ መጽሐፍ ከመሆኑ አንጻር ብቻ ሳይሆን ውስጡ ላይ ሐቅን ስለያዘ ያሉ ህግጋቶች በሙሉ ለየትኛውም ዘመን ለየትኛውም ትውልድ የሚበጁ ከመሆናቸው አንጻር ነው። ይህን የጦሃራ አይነት ያወቀ የተረዳና ያመነ የተቀበለ ልቡን ያጸዳ ከዛ በኋላ የዲን እስላም ህግጋትን ቢያቅና ቢተገብር አላህን ተቀባይነት ያገኛል። እነዚህ ዒባዳዎችንም በሚተገብርበት ጊዜ ሰላምና ደስታን ያገኛል። ይህን ግን ቀድሞ ካልተረዳ ማንን ማምለክ እንዳለበት የሚያመልከውን አላህንም በምን መልኩ ማምለክ እንዳለበት ሳያቅ ፍቅህ ቢማር ብዙም ሊጠቅመው አይችልም ማለታቸው ነው። هذا والله تعالى اعلم اذا ري درساتنا بزي ያበቃል። በቀጣይ ለንጽህና ለጦሃራ ልንጠቀማቸው የምንችል የውሃ አይነቶችን እና እንደዚሁ የጦሃራ አደራረግን ጦሃራ ስንት እንደሚከፈል ለማየት እንሞክራለን። والسلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአህሉ ሱናት ተከታታዮች የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? ሰብስክራይብ የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቲዩብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩሙላሁል ኸይር ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።